ሰላም ኦኬ ዛሬ ቻፕተር 6 የአስሮታ ያክል ፖቨርቲ ኤንድ ኢኒኳሊቲ የሚል ኮንሰፕት የምንጀምር ይሆናል። ኦኬ ፖቨርቲ እና ኢኒኳሊቲ የሚሉ ነገሮች አንድ ላይ የሚያያዙ ነገሮች ናቸው። ስለዚህ ይህን ቻፕተር ከጨረስን በኋላ አት ኤንድ ኦፍ ዲስ ዩኒት ተማሪዎች ማወቅ ያለባቸው ተብሎ የተዘረዘሩ እዚህ ጋር አሉ። ፖቨርቲ ሚኒንጉን ማወቅ አለብን፣ በምን እንለካለን የሚለውን ማወቅ አለብን። ሚኒንግ ኤንድ ሜጀርመንት ኦፍ ኢንካም ኢኒኳሊቲ ሲባል ምን ማለት ነው የሚለውን ነገርም ማወቅ አስፈላጊ ነው። ኢፌክቶቹ ፖቨርቲ ምን ያመጣል፣ ከሪጂናሊ ግሎባሊ ምናምን እነዚህን ምን ማድረግ አለብን፣ ኮምፔር ኤንድ ኮንትራስት ማድረግ አለብን ማለት ነው። ሌላ ኢንዲጂነስ ናውሌጆች ያለው ኤንድ ኢንስቲቱሽን ሪዲዩሲንግ ፖቨርቲን እና ኢኒኳሊቲን ለማስወገድ በሀገር ውስጥ ኢንዲጂነስ ናውሌጅ ወይም የሀገር ውስጥ እውቀት ምንድን ነው ሮሉ ወይም ምንድን ነው አስተዋጽኦ የሚለውን የምናይ ይሆናል ማለት ነው በዚህ ቻፕተር ውስጥ። ኦኬ the concept of poverty and its measurement the concept of poverty and its measurement እሺ እዚህ እንትን ላይ መጀመሪያ ምን ማወቅ አለብን ማለት ነው። the meaning of poverty ምንድን ነው። ሁለተኛ describe how poverty can be measured እንዴት ሜጀር እናደርጋለን የሚለውንም ማወቅ አለብን ማለት ነው። ኦኬ ፖቨርቲ እዚህ ጋር ዲስከስ አድርጎ የሚል ነገር አለ። ኦኬ to learn the meaning of poverty, it's useful to start by understanding what poor people think and say about their circumstance. እንግዲህ ፖቨርቲ የሚለውን ነገር ከማወቃችን በፊት ወይ ከመናገራችን በፊት ፑር ተብሎ በዓለም ላይ እንትን የተባሉ ሰዎች ድህነት እንዴት ይገልጹታል የሚለውን ነገር እስቲ ሌትስ ሲ when one is poor she has no say in public, she feels inferior and she has no food and so there is famine in their house, no clothing and no progress in her family. በዩጋንዳ የምትኖር አንድ ሴት ነው የተናገረችው። እንዴት ነው ድህነትን ትገልጫለች ምናምን ሲባል ያለችው ምንድን ነው፣ በቃ መናገር አትችልም። አዝኖ ሴይ ኢን ፐብሊክ በህዝብ መካከል ላይ ተናጋሪ መሆን አትችልም። ራሷን እንደ ኢንፌሪየር የምታየው ዝቅተኛ አድርጋ ነው የምታየው። ፕላስ ደግሞ ምግብ የለም ረሃብ ነው ያለው ምናምን ብላ ፖቨርቲን ግለጪ ስትባል ገልጻለች ማለት ነው። ሌላኛው ሎ ሳላሪ ላክ ኦፍ ጆብስ ኤንድ ኢት ኢዝ ናት ሃቪንግ ሜዲሲን ፉድ ኤንድ ክሎዝ ዲስከሽን ግሩፕ ኢን ብራዚል። በብራዚል ላይ ደግሞ የሆነ የተሰበሰቡ ሰዎች ፖቨርቲን ሲገልጹ ምንድን ነው ያሉት ማለት ነው፣ ዝቅተኛ የሆነ ደሞዝ ሲኖር ፕላስ አንዳንዴ ደግሞ ስራም ሳይኖር ሲቀር ሜዲሲን ለፉድ ለምናምን ምን ሳይኖር ሲቀር ማለት ነው፣ በቃ አክሰስ ሳያገኙ ሲቀሩ ይሄ ምንድነው ድህነት ተብሎ ይጠቀሳል ብሎ ተናግረዋል። እነዚህ ደግሞ life is in the area is so precarious life is in the area is so precarious that the youth and every able person to migrate to the town and join the army at the war front in order to escape the hazardous hunger and escalating over here. ይሄ ደግሞ ምንድነው እያለ ያሉት ደግሞ እነዚህ የዲስክሪፕሽን ግሩፕ ኢን ዘ ሩላር ኦፍ በኢትዮጵያ ገጠራማ አካባቢ ላይ ምን ያሉት ናቸው። እነዚህ ደግሞ ፖቨርቲን የገለጹ ሰዎች ናቸው። ገንዘብ ሳይኖር ሲቀር ወይም ረሃብ በሚከሰትበት ጊዜ ህዝቡ ወይ ወጣቱ ምን በማለት ፋማይን ወይም እንትንን በመፍራት ረሃብን በመፍራት ወደ አርሚ ይቀላቀላሉ። በዚህ መንገድ ነው የገለጹት ማለት ነው። በቃ ሰዎች ወደ ጦር እንትኖች ወደ ጦር ካምፖች ይቀላቀላሉ ምን በመፍራት ረሃብን በመፍራት ብለው የኢትዮጵያ ዲስከሽን ግሩፕ ደግሞ ገልጾ ይሄ ምንድነው በተለያዩ ቦታዎች ላይ ረሃብ አሚን ድህነት እንዴት ይገለጻል የሚለውን ነገር እያየን ነው። ለምሳሌ ኢትዮጵያ ላይ ሰዎች ድሃ ናቸው የሚባሉት ምን ሲያደርጉ ነው እያለ ያለው ጀስት ምን ረሃብን በመፍራት ምንትን በማለት ከገጠሮች ከተማማው አካባቢ ወይም ከገጠር አካባቢ ምን አርሚን ሲቀላቀሉ ወይም ዋርን በመፍራት ሲቀላቀሉ ድህነት ያለ ተብሎ ይጠራላሉ። ፕላስ ደግሞ በብራዚል አካባቢ የሚኖር ደግሞ አንድ ሰው ድሃ ነው የሚባለው ሎ ሳላሪ እና ላክ ኦፍ ጆብ ሲኖረው ነው ብሏል። አንዲት ሴት ደግሞ ያለችው ዩጋንዳ ላይ ያለችው ደግሞ ምንድን ያለችው አንድ ሰው ፑር ነው የሚባለው ምንድነው ድምጽ ሳይኖረው ሲቀር በፐብሊክ ህዝብ ድምጽ ሳይኖረው ኢንፌሪዮሪቲ ሲሰማው ፉድ ምናምን ሳይኖረው ረሃብ ያለበት ቦታ ላይ የሚኖር ከሆነ ይሄ ድህነት ብለን እንጠራለን ብሎ ጀስት ይሄ ምንድነው ምልከታ ነው። ጀስት እያንዳንዱ ሰው ምልከታን ለእንትን ለማለት የተፈለገ ነው። the common thread running through the above quotes are the manifestation of poverty ፖቨርቲ እንዴት ይገልጹታል የሚለው ነገር ነው። they indicate that poverty is a multidimensional። ስለዚህ አሁን ከላይ አሁን ለምሳሌ አንድ ሰው ድሃ ነው የሚባለው አርሚውን ጆይን ሲያደርግ ነው ዋርን በመፍራት ማነው አሚን ምንድነው ሃንገርን በመፍራት ረሃብን በመፍራት አርሚ ጆይን ሲያደርግ የሚል ነገር ሁሉም ጋር ላይሰራ ይችላል። ላክ ኦፍ ጆብ ሲኖር ነው ምናምን የሚለው ነገር ሁሉም ጋር ላይሰራ ይችላል። ስለዚህ ይሄ ምልከታዎች ናቸው። መልቲ ዳይሜንሽናል ነው ማለት ፖቨርቲ የምንገልጽበት መንገድ። አትሊስት 6 ዳይሜንሽን ፊቸር
prominently in poor people's definition of poverty። ስለዚህ 6 ዳይሜንሽኖች አሉ ይላል። የመጀመሪያው ዳይሜንሽን poverty consists many of interlocked dimensions. Although poverty is rarely about the lack of only one thing, the bottom line is always hunger. ላክ ኦፍ ፉድ ይሄ በጣም ምንድነው የመጀመሪያ ፖቨርቲ ለመግለጽ ስንፈልግ በምንድነው ማለት ነው ላክ ኦፍ ፉድ አንድ ሰው ረሃብ ውስጥ ሲገባ የሚለው ነገር በዚህኛው ዳይሜንሽን መግለጽ እንችላለን። ሁለተኛ ሰከንድ ፖቨርቲ ሃዝ ኢምፖርታንት ሳይኮሎጂካል ዳይሜንሽን የመጀመሪያው በፊዚዮሎጂካል ዳይሜንሽን ነው የገለጽ ነው። ይሄ ደግሞ ሳይኮሎጂካል ዳይሜንሽን such as powerlessness, voicelessness, dependency, shame and humiliation ይሄ በቃ ፍርሃት ሲኖር ይሄ ምንድነው አቅም የለኝም ብሎ በሚታሰብበት ጊዜ ድምፅ የለኝም ብሎ ማሰብ እነዚህ ሳይኮሎጂካል ዳይሜንሽን በዚህ መንገድ ድህነትን መግለጽ እንችላለን ማለት ነው። The maintenance of cultural identity and the social norms of solidarity helps poor people to continue believe in their humanity despite inhuman condition. እነዚህ በዚህ ጊዜ ምንድነው ደሃውን ፒፕል እንዲቆይ የሚያደርገው ማለት ነው ይሄ ሞራል እናንተን በሚሉ ነገሮች ስላሉ ነው ማለት ነው። ስለዚህ የመጀመሪያው በፊዚዮሎጂካል አስፔክት ገለጽን። ሁለተኛ ደግሞ በምንድን ማለት ነው በሳይኮሎጂካል አስፔክትም ገለጽ ነው ማለት ነው ምን ፖቨርቲን ማለት ነው። The third one is poor people's lack access to basic infrastructure, roads, transportation, clean water. እነዚህ ደግሞ ምንድነው ለነዚህ መሰረታዊ አገልግሎት የሚባሉት አሉ አይደል የነሱ ማጣት ራሱ ፑርን መግለጽ ይችላል። ድህነትን አንድ እንትን ላይ ድህነት አለ ብሎ ለመግለጽ ቤዚክ የሚባሉት ኢንፍራስትራክቸሮችን ማጣት ለምሳሌ ትራንስፖርቴሽን ሊሆን ይችላል፣ ንጹህ መጠጥ ውሃ ምናምን እነዚህ የሚባሉትን በመግለጽ ሌላኛው አራተኛው ደግሞ while there is a widespread trust for literacy, schooling receive little mention or mixed review. Poor people realize that education offers an escape from poverty, but only if the economic environment is a society at large and the quality of education improves. አብዛኛው ኢትዮጵያ ላይ ያለ ነገር ነው። ይሄ ምንድነው አብዛኛው ጊዜ የምናስበው ምንድነው ትምህርትን እንዴት ነው ከፖቨርቲ እስኬፕ ለማድረግ የምንጠቀምበት ነው። ስለዚህ የሊትሬሲ ችግር ካለ ማለት ነው የሊትሬሲ ችግር ትሬስት ካለ አንደኛው ፑርነስን የምንገልጽበት መንገድ ነው። Fifth, poor health and illness are dread almost everywhere as source of destitution. This is related to the cost of health care as well as income lost due to illness. ይሄ ደግሞ ምንድነው ለጤንነት ሄልዝ ኬር አንድ ሰው ኢንካም በማጣቱ ምክንያት ለሄልዝ ወይም ለራሱን ጤነኛ ለማድረግ የሚያወጣው ወጪም ከፍተኛ ሲሆን ፕላስ ደግሞ ሳያገኝ ሲቀር የሚለው ነገርም አንደኛው ፑርነስን የምንገልጽበት ነው ማለት ነው። ፋይናሊ ስድስተኛው the poor is rarely a speak of income but focus instead on managing assets physical, human, social, environmental as a way to cope with the vulnerability. በቃ ኢንካም ሳይኖር ሲቀር አንድ ሰው ኢንካም ሳይኖር ሲቀር ምን ይሆናል ተጋላጭ ይሆናል ማለት ተጋላጭ ይሆናል in many areas this vulnerability has a gender dimension. አብዛኛው ጊዜ ድሃ የሚባሉ ሀገራቶች ላይ አይተን ከሆነ ሴቶች ምንድን ናቸው ብዙ ጊዜ ተጠቂ ናቸው። ለዚህ ነው እነዚህ ፕሮስቲቲዩት የሚባሉ የሴተኛ ዳሪ ምናምን የሚባሉ ነገሮች ምን የሚሉት ማለት የሚሰሩት ምንም የሚሉት ማለት ስለዚህ ተጋላጭ ያደርጋል ማለት ነው። ይሄ በዚህም አስፔክት ማየት እንችላለን ማለት ነው። በተለያዩ አስፔክቶች ድህነትን መግለጽ እንችላለን ማለት ነው። Apart from perception of the poor about their condition, development discourse to define and describe poverty in several ways. በተለያዩ መንገድ መግለጽ እንችላለን። Poverty is widely used term. It encompasses ምንና ኮምፐሳይዝ ያደርጋል ኢንካም ኤንድ ነን ኢንካም ዳይሜንሽን ኦፍ ዲፕሪቬሽን። በቃ ኢንካምን ማጣት ፕላስ ደግሞ ነን ኢንካም ፋክተሮች አሉ እነሱን ዲፕሪቭ ማድረግ ወይ ማጣትን እንትን ይላል ማለት ነው። ኢንክሉዲንግ ላክ ኦፍ ኢንካም ኤንድ አዘር ማቴሪያል ሚንስ ላክ ኦፍ አክሰስ ቱ ቤዚክ ሶሻል ሰርቪስ። ለምሳሌ አለመማርን ሊሆን ይችላል ኤዱኬሽን፣ ሄልዝ ጋር የተገናኘ ንጹህ መጠጥ ሴፍ ወተር ከማግኘት አንጻር፣ ላክ ኦፍ ፐርሰናል ሴኩሪቲ ከድህነት ጋር ከመጠበቅ አንጻር ጋር እንትን የሚል ሴኩሪቲ አንጻር ጋር የሚያያዝ፣ ላክ ኦፍ ኢምፓወርመንት ቱ ፓርቲሲፔት ኢን ፖለቲካል ፕሮሰስ ፖለቲካል እንትኖች ላይ አለመሳተፍም አንደኛው ምንድነው ማለት ነው ፑር የሚለውን ነገር መግለጽ የምንችልበት መንገድ ነው። ስለዚህ በተለያዩ ዳይሜንሽን ምን መግለጽ እንችላለን ማለት ነው ፑር የሚለውን ነገር መግለጽ እንችላለን ማለት ነው። The World Bank defines poverty as pronounced deprivation in well-being. በቃ ዲፕሪቬሽን ነው ብሎ እንትን ያለው well-being is seen from three angles. well-being ደግሞ በተለያዩ መንገድ ምን ማድረግ እንችላለን
ዲፕሪቬሽን ነው እጦት ነው ብለህ ዲፕሪቬሽን ኢን ዌልቢንግ አለ። ዌልቢንግ ደግሞ በተለያዩ መንገድ መግለጽ እንችላለን በስሪ አንግልስ ይላል። ፈርስት ኢዝ ዘ ኮንቬንሽናል ቢ ፐርሲቭ ዌልቢንግ ኢዝ ሊንክድ ቱ ኮማንድ ኦቨር ኮሞዲቲስ። ይሄ ያው ከመግዛት አቅም ጋር የተያያዘ ነገር ነው ይሄኛው። the poor are those who do not have enough income or consumption to put their them above some adequate minimum threshold። እንግዲህ በቃ ዝቅተኛ የሆነ የመግዛት አቅም ሲኖር የሚለው ነገር ነው። this view see poverty largely in monetary terms። በቃ ከገንዘብ ጋር የተገናኘ ነገር ነው የመጀመሪያ አንግል። second, poverty is tied to specific type of consumption. people could be house poor, food poor and healthy poor። ይሄ ስፔሲፊካሊ አውጥቶ ደግሞ ሲያሳይ ለምሳሌ ከቤት ጋር የሚገናኝ አማርጦ ከመብላት ምናምን የሚሉ ነገሮች አሉ አይደለ? ሄልዝ ከምናምን ጋር የሚገናኝ ነው። ይሄ ስፔሲፊካሊ አድርጎ ሲያሳይ ነው። ለምሳሌ ሃውስ ልጅ ሊል ይችላል። ስፔሲፊካሊ አድርጎ ሲያሳይ ይሄኛው ሁለተኛው አንግል ነው። በሌላኛው መንገድ ደግሞ ስናይ ዩናይትድ ኔሽን ያስቀምጠው this the broad approach to well-being focus on the capability of individual to function society። ህዝቡን ከመጥቀብ አንጻር ማህበረሰቡን ከመጥቀብ አንጻር ያስቀምጠው ነው ማለት ነው። ስለዚህ የመጀመሪያ ከሞኔታሪ አስፔክት አይቷል። ሁለተኛ ስፔሲፊክ አድርጎ ሳይ ደግሞ ሶስተኛ ደግሞ the capability of individual to function society የሚለው ነገርም ዩናይትድ ኔሽን ምንን ለመግለጽ ፑርነስን ወይም ድህነትን ለመግለጽ የተጠቀመባቸው መንገዶች ናቸው ማለት ነው። this means that they may have inadequate income or education or be in poor health, feels powerless, lack of political freedom እነዚህ ነገሮች ተገልጸዋል ማለት ነው። irrespective of divergent views of definition of poverty, there is convergence of thinking on the types of poverty explained below። እሺ ታች ደግሞ የተገለጹ አሉ ማለት ነው የፖቨርቲ አይነቶችን ማለት ነው። ኦኬ types of poverty. poverty is classified into relative and absolute poverty። ፖቨርቲን ደግሞ በተለያዩ መንገድ መግለጽ እንችላለን። የመጀመሪያው አንጻራዊና አብሶሉት ፖቨርቲ ብለን ፍጹማዊ ፖቨርቲ ብለን መግለጽ እንችላለን። ሪላቲቭ ፖቨርቲ የሚባለው ምንድነው? is defined is the comparison to other people's standing in economy። ይሄ እንግዲህ አንጻራዊ ነው። የሆነ አንድ ሰው ድሃ ነው ስንል ምንድነው? ከሌላው ጋር በማነጻጸር የምንገልጸው አይነት ድህነት ማለት ነው። a person can be poor in the relative sense although he or she can meet or his basic needs። ቤዚክ ኒድስ እያሟሉ ለምሳሌ የመሰረታዊ ፍላጎት የሚባሉ ነገሮችን እያሟሉም ነገር ግን ድህነትን መግለጽ ይቻላል። በዛ ዴፊኒሽን መግለጽ እንችላለን። ሪላቲቭ ፖቨርቲ ካን ቢ ኦብዘርቭድ ባይ ሉኪንግ አስ ሪላቲቭ ስታንዲንግ ዊዝን ሶሳይቲ ኦር ኢንተርናሽናሊ። ፎር ኤግዛምፕል ዋን ካን ቲንክ ኤ ሪላቲቭ ፖቨርቲ ኦፍ ሰም ግሩፕስ ኦፍ ፒፕል ኢን ሪች ካንትሪስ ኮምፔርድ ቱ አዘር ግሩፕስ። አንድ ሰው አሁን ለምሳሌ ኢትዮጵያ ላይ ሀብታም ነኝ ግን ሌላ ቦታ ቢሄድ ድሃ ነኝ ብሎ ሊያስብ ይችላል። ይሄ ሪላቲቭሊ ሲገለጽ ነው። Relative poverty is sometimes seen as a phenomenon most relevant in society in which there is no acute problem with absolute poverty። በጣም ይሄ ሴቨር ኬዝ ሊባል አይችልም ነው። ምክንያቱም ምን ቤዚክ ኒድስ የሚባሉትን ነገሮች ምን ስለምናደርግ ማለት ነው ስለምናሟላ ማለት ነው። እዚህኛው አይነት እንትን ላይ አንጻራዊ ነው። absolute poverty የሚባለው ምንድነው? is the situation of someone being unable or only barely able to meet substance essential። በቃ እነዚህ በቃ አብሶሉት ሲባል ይሄ ምንድነው? በቃ መብላት ያቃተው ወይም ልብስ መቀየር ያልቻለ ቤዚክ ኒድስ የሚባሉትን ነገሮች ምን ያደርጋል ማለት ነው በጣም ማሟላት ያልቻለ ሰው ነው። ሌላ ደግሞ የቀን ገቢው ከምን ሌዛን $1.2 በታች የሆነ ማለት ነው። ኦር 2 per day in purchasing power። ምክንያቱም በአንድ ቀን ላይ ቢያንስ በትንሹ $1.2 ነፍስን ለማቆየት ምን የምንጠቀመው ነው ብሎ ዩናይትድ ኔሽን ያስቀመጠው አለ። ስለዚህ ያን ነገር የሌለው ሰው አብሶሉት ፖቨርቲ አለ ተብሎ ይታሰባል ማለት ነው። absolute poverty is seen as a failure of meeting the requirement of basic dignity of human beings or even failure to meet human rights, while relative poverty is seen as a matter of failure distributive justice። በቃ ይሄ ምክንያቱም ምንድነው? ይሄ ከጀስቲስ ጋር የሚገናኝ ነገር ነው። ምኑ ሪላቲቭ የሚባለው ያኛው ግን ከምንድነው? ከቤዚክ በቃ ቤዚክ የሆነ ምን ለማሟላት ጋር የሚገናኝ ነገር ነው ማለት ቤዚክ የሚገናኝ ነገር ነው። as part from relative and absolute aspects of poverty, there are also other dimensions። absolute እና እንትን እንዳየነው ሁሉ በሌላ መንገድም ደግሞ ምን ፖቨርቲ መግለጽ ይቻላል። it's argued that perhaps the most valid generalization about the poor they are disproportionately located in rural areas, that they are primarily engaged in agriculture and associated with activities that they are more likely to be women and children that adult males። ብዙውን ጊዜ ደግሞ ድህነትን ገጠር ላይ የሚኖሩ ሰዎች አብዛኛው ምን
ወይ ሴት ሊሆኑ ይችላሉ፣ ወይ ዝቅተኛ ህጻናቶች ምናምን ሊሆኑ ይችላሉ። በገጠር ላይ በመኖራቸው ወይም አግሪካልቸር አክቲቪቲ ላይ በመሳተፋቸው ድሃ ናቸው ብሎ ምን እናደርገዋለን? ጀነራላይዝ የምናደርግበት ጊዜ አለ። and they are often concentrated among minority ethnic groups። ማይኖሪቲ ብለን ደግሞ የምናስቀምጣቸው ግሩፖች አሉ በተለምዶ ማለት ነው። እነዛን ምን ብለን እንጠራለን ማለት ነው? ፑር ፒፕልስ ብለን የምንጠራበት ጊዜ አለ ማለት ነው። thus generalization are supported by empirical data from abroad cross section of developing nations. On average 80% of all target poverty groups are located in rural areas in Africa and በአቨሬጅ 80% የሚሆነው ድሃ የሚባለው ማህበረሰብ በአፍሪካ እና በኤዥያ ላይ ሩራል ኤሪያ ላይ ነው አብዛኛው የሚኖሩት ማለት ነው። and the percentage for ላቲን አሜሪካ ደግሞ የኤዥያውና የኤዥያ እና የአፍሪካው 80% የሚሆነው ድሃ ወይም ድህነት አለ ተብሎ የሚታስበው ሩራል ኤሪያ ላይ ነው። በላቲን አሜሪካ እና ደግሞ 50% የሚሆነው ሩራል ኤሪያ የሚኖር ነው ማለት ነው። ስለዚህ ፖቨርቲን በተለያዩ መንገዶች ተገልጿል። እንዴት ነው ከሰዎች ምን ብሎ እንደሚገልጹ አይተናል። የተለያዩ ዓለም አቀፍ አስፔክቶች በምን መንገድ እንትን እንዳለው እነዛ በተለያዩ በ6 መንገድ ፖቨርቲን ገልጸናል። አሁን ደግሞ how can we measure poverty measuring of poverty የሚለውን ነገር let's start that measurement of poverty by answering why we need to measure poverty። ለምን ታዲያ ሜጀር ማድረግ ለምን ተፈለገ ሲባል there are 4 reasons to measure poverty። ፖቨርቲን ለመለካት 4 ምኖች አሉ ሪዝኖች አሉ ማለት ነው። the first is to keep poor people on the agenda። አጀንዳ ውስጥ ለማስገባት ነው። እነሱን አጀንዳ ውስጥ አስገባቸው ወይም ምንድነው አእምሮ ውስጥ አስገብተናል የሚለውን ነገር ትኩረት ለመስጠት የመጀመሪያው። ሁለተኛው ሜጀር የምናደርገው the second is to able to identify poor people and so that we are able to target appropriate intervention። ፕላስ ደግሞ አይደንቲፋይ ካደረግናቸው በኋላ ደግሞ ኢንተርቬን ለማድረግ ማለት ነው። ጣልቃ ለመግባት ድህነት ላይ። ሶስተኛ the third is to monitor and evaluate projects and policy intervention። የተለያዩ ፖሊሲዎችን ለመንደፍ ለማድረግ ሪሊዝ ለማድረግ ማለት ነው። the fourth is to evaluate the effectiveness of institution whose goal is to help poor peoples። እነዚህ የተለያዩ ኢንስቲትዩሽኖች አሉ። እነዚህ ኢንስቲትዩሽኖች ምን ለማድረግ ማለት ነው? ፖቨርቲን ለማስቀረት ምን አይነት የተለያዩ ፖሊሲዎችን የተጠቀሙ ነው፣ የተለያዩ እርምጃዎችን እየወሰዱ ነው የሚለውን ነገር ውጤታማነታቸው ምን ለማድረግ ማለት ነው ኢቫሉዌት ለማድረግ እንጠቀምበታለን። ማድረግ ያስፈልገው ለዚህ ምክንያት ነው ማለት ነው። once the reason for measuring poverty are clear እንግዲህ አንዴ ሪዝኑን እንትን ካለን በኋላ ክሊር ካደረግን በኋላ the next step is to list 3 steps needed to measure poverty። የተለያዩ ስቴፖች አሉ። የመጀመሪያ ዲፋይኒንግ አን ኢንዲኬተር ኦፍ ዌልፌር የዌልፌር ኢንዲኬተሮችን ምን ማድረግ ዲፋይን ማድረግ። ሁለተኛ ኤስታብሊሺንግ ዘ ሚኒመም አክሴፕተብል ስታንዳርድ በዓለም አቀፍ ደረጃ የምንጠቀመውን አክሴፕተብል የሆነ ስታንዳርድ ምን ማድረግ ስታብሊሽ ማድረግ። ጀነሬት ኤ ሰመሪ ስታቲክ ቱ አግሪጌት ኢንፎርሜሽን ፍሮም ዲስትሪቢዩሽን ኦፍ ዌልፌር ኢንዲኬተር ሪላቲቭ ቱ ፖቨርቲ ላይ። እዚህ መጨረሻ ላይ ደግሞ ሰመሪ የመስራት ስራ ነው የምናደርገው ማለት ስታቲኩን ተጠቅመን። ፖቨርቲ ኢዝ ሜዠርድ ኢን ነምበር ኦፍ ስቴፕስ። ስለዚህ ፖቨርቲ በተለያዩ መንገዶች ምን እናደርጋለን ማለት ነው፣ በተለያዩ ስቴፖች ሜዠርድ እናደርጋለን። ፈርስት ስቴፕ ኢዝ ቱ ናው ዊች ፒፕል አር ፑር። መጀመሪያው ማን ፑር እንደሆነ ማወቅ። ዚስ ፎሎውስ ዊዝ ስፔሲፊካይ ሚኒመም ሶሻል አክሰፕተብል ሌቭል ፎር ኢንካም። የቀደሞቹን ስቴፖች ነው ምን እያደረገ ያለው ማለት ነው እያብራራ ያለው። ፑር የሆነውን ነገር እናውቃለን። ማን ነው ፑር የሚለውን ነገር እንትን አይደንቲፋይ ማድረግ ነው ስቴፑን። ፈርስት ስቴፕ ኢዝ ናው which people are poor then ዓለም አቀፍ ደረጃ ላይ ያለ ስታንዳርድ ምን አክሴፕተብል የሆነ እንትን ማውጣት አለብን ማለት ነው። the second is to implement a representative survey in which corresponding income or consumption concept is measured. finally one has to choose calculate a specific poverty measure። ስለዚህ የሆነ ስፔሲፊክ ፖቨርቲ ሜጀርመንት ተጠቅመን ምን የማድረግ ስራ ነው ማለት ነው ካልኩሌት አድርገን የማሳወቅ ስራ እንሰራለን ማለት ነው። the most common implementation of the steps is have a fixed የሆነ monetary and consumption based threshold for poverty with data coming from a household survey and the poverty measured as percentage of individual with per capita consumption. okay በዚህ መንገድ እናደርጋለን። እሺ ሌላኛው ሜተድ ደግሞ there are different ways of measuring poverty። አንደኛ እዚህ ጋር ፖቨርቲ ላይም የማስቀመጥ ነው አይደል የመጀመሪያው ስራ ፖቨርቲ ላይ ዓለም አቀፍ ደረጃ ያለው ሚኒመም ሪኳየርመንት ስታንዳርድ ማለት ምንድነው ሚኒመም ሪኳየርመንት ማለት ነው ወይ ዓለም አቀፍ ተቀባይነት ያለው። ለምሳሌ የፖቨርቲ ላይኑ 1.3 ነው ካለን
ስለዚህ ከ1.3 በታች ያሉትን ወይም ከ1.34 በላይ ያሉትን የመለካት ስራ ነው የምንሰራው። ስለዚህ ያኛው ፖቨርቲ ላይን አስቀምጦ የመስራት ስራ ነው። ኦኬ ሌላኛው there are different ways of measuring poverty. One measurement is called poverty head count index. ይሄ ደግሞ poverty head count index የሚባለው ደግሞ count ስሙም ይናገራል። Assume head count is of those whose incomes or consumption fall below the absolute poverty line, whereby head count is take a fraction of total population. ስለዚህ head count የሚባለው ምንድነው ማለት ነው? ኢንካማቸው ከተቀመጠው የሆነ ፖቨርቲ ላይን የሚባል አለ። ፖቨርቲ ላይን የሚባለው እንትን ከሱ በታች ያሉት ሰዎች ምን ቆጥሮ የማግኘት ስራ ነው። የሚቀመጥ ሚኒመም ሪኳየርመንት አለ። ከሱ በታች ያሉትን ካውንት አድርገን ስናገኝ ምን ይባላል? ይሄኛው ሜጀርመንት ሜተድ ምንድነው? ሄድ ካውንት ኢንዴክስ ተብሎ ይጠራል ማለት ነው። The idea is to set this level as standard below which we consider a person to live in the absolute humanity misery such as a person else in jeopardy. ስለዚህ ይሄን እንትን ያደርጉት ቶዳር እና ስሚዝ የሚባሉ ሰዎች ናቸው ማለት ነው። ስለዚህ ሄድ ካውንት ሜጀርመንት በምናደርግበት ጊዜ ካውንት የማድረግ ስራ ነው የምንሰራው ማለት ነው። ከአብሶሉት ፖቨርቲ እንትኑ በታች ያሉትን ካውንት የማድረግ ስራ ነው። ሌላኛው አናዘር ሜጀር ኢዝ ዋት ኢዝ ናው ኦልሶ ቶታል ፖቨርቲ ጋፕ። የመጀመሪያ ሄድ ካውንት ነው። ሁለተኛ ቶታል ፖቨርቲ ጋፕ። ዚስ ሜጀር ኢዝ ዘ ቶታል አማውንት ኦፍ ኢንካም that is necessary to raise everyone who is below poverty line to that line. It's defined as the sum of difference between poverty line and the actual income levels of all people who are living below the line. ይሄ ደግሞ ምንድነው የሚያደርገው ማለት ነው? የፖቨርቲ ላይኑ አለ። ከፖቨርቲ ላይኑ እና ከኢንካሙ ያለውን ጋፕ የማወቅ ስራ ነው። ለምሳሌ ፖቨርቲ ላይኑ 1.5 ቢሆንና ኢንካማችን 1.2 አካባቢ ላይ ቢሆን የሱን ጋፕ የማጥናት ስራ ነው የሚሰሩት ማለት ነው። ምን ያህል ጋፕ አለው የሚለው ኢንካሙና ፖቨርቲ ላይኑ ምን ያህል ጋፕ አለ የሚለውን ነገር የሚያጠናው ምን ይባላል ማለት ነው? ቶታል ፖቨርቲ ጋፕ ተብሎ ይጠራል ማለት ነው። ሲሚላርሊ the average poverty gap is found dividing total poverty gap by total population. አቨሬጁን ደግሞ እንስራ ከተባለ ደግሞ አቨሬጅ ፖቨርቲ ጋፕ የሚባለው ደግሞ ዲቫይድ የማድረግ ስራ ነው። ምን ቶታል ፖቨርቲ ከላይ ያገኘ ነው ሲካፈል ለአጠቃላይ ፖፑሌሽን አድርገን ስንሰራ አቨሬጅ ፖቨርቲ ጋፕን እናገኛለን ማለት ነው። ሌላኛ ፎስተር ጊር የሚባለው አለ። እሱ ደግሞ another measurement is defined as a class of measure of level of absolute poverty. This measurement helps to understand the degree of income inequality among the poor. ይሄ ደግሞ ውስጥ ላይ ነው የሚገባው። በጣም በፑር መካከል ያለው ምን ኢንካም ኢኒኳሊቲን የሚመጣ ነው። ኢንካም ኢኒኳሊቲን የሚመጣ ነው። ፖቨርቲውን ራሱ እዛ በፑር ከሚባሉት ውስጥ ራሱ ውስጥ ገብቶ ደግሞ ኢንካም ኢኒኳሊቲያቸውን ያጠናል ማለት ኢንካም ኢኒኳሊቲያቸውን ያጠናል። አይታችሁ ከሆነ እነዚህ ሶስቱም ሄድ ካውንትንም አይተን ከሆነ ቶታል ፖቨርቲ ጋፕንም አቨሬጅ ፖቨርቲ እንትን ፎስተር ጊር የሚባለውም እሱ ምንድነው ሁሉም ምንድነው ፎከስ የሚያደርጉት ማለት ነው ኢንካም ላይ ነው ፎከስ የሚያደርጉት ማለት ነው። ስለዚህ ፎስተር ጊር የሚባለው ምንድነው የሚያደርገው ኢንካም ኢኒኳሊቲያቸውን የማጥናት ስራ ነው አሞንግ ፑር ፒፕል። ቶታል አቨሬጅ ፖቨርቲ ጋፕ የሚባለው ጋፑን ነው ዲፍረንሱን ነው የሚያጠናው። አቨሬጅ የሚባለው የሁለቱን ቶታሉን ሰርተን ደን ፖፑሌሽን የመስራት ስራ ነው። ሌላ ደግሞ ሄድ ካውንት የሚባለው ደግሞ ካውንት የማድረግ ነው። ኢንካሙ ከምን ከፖቨርቲ ላይን እታች የሆነውን ምን ማድረግ ካውንት የማድረግ ስራ ነው የሚሰራው ማለት ነው። The aforementioned are unidimensional measures which are based on income. There are also other composite or multidimensional poverty measures. ስለዚህ የመጀመሪያው ኢንካም ላይ ብቻ ነው ዩኒዳይሜንሽናል ነው ፖቨርቲ ሲለኩ የነበሩት። አሁን ደግሞ መልቲዳይሜንሽናል ፖቨርቲ ኢንዴክስ የሚባል አለ። Is the most prominent application of multidimensional poverty measurement. It incorporates 3 dimensions that at household በሶስት መንገድ ያህል ማለት ነው። አንደኛው በምን household level health, education and wealth በሶስት መንገድ ያህል ማለት ነው። ቀደም ኢንካም ላይ እና በቃ ዌልዝ ላይ ብቻ ነበር ፎከስ ያደረግነው። አሁን ግን ሄልዝን ተጨማሪ ጨመረ ፕላስ ደግሞ ኤዱኬሽንን ጨመረ ፕላስ ዌልዝ አለ ማለት ነው። በሶስት መንገድ እናያለን ማለት ነው። በ2010 UNDP ዩናይትድ ኔሽን ዴቨሎፕመንት ፕሮግራም used the multi-dimensional poverty index by building up the index from the household level. It used 3 dimensions. ስለዚህ በሶስት መንገድ ተጠቀመ ማለት ነው። ሄልዝን፣ ኤዱኬሽንን እና ስታንዳርድ ኦፍ ሊቪንግ each of their corresponding indicator because they reflect problems which are often mentioned by the poor and they have been long considered important by development community. ስለዚህ የቅድሞቹ ኢንካም ላይ ብቻ ነበር ዩኒዳይሜንሽናሎቹ ፎከስ ያደረጉት ሜጀርመንትን። የአሁኑ ግን ምንድነው ጨመረ ማለት ተጨማሪ መልቲ ዳይሜንሽናል አደረገው ማለት ነው። each dimension of its own indicator እያንዳንዱ የራሱ የሆነ ኢንዲኬተር አለው። for example
ሄልዝን ሁለት ኢንዲኬተሮች አሉ ነው ያለው። የመጀመሪያው ዌዘር ኤኒ ቻይልድ ሃዝ ዳይድ ኢን ፋሚሊ ነው የሆነ ህፃን ከምን ቤተሰቡ ላይ ያለ ይሞታል ወይም ከ5 ዓመት በታች ያለ የሞት መጠንን ከ5 ዓመት በታች ያለ ህፃን የሞት መጠኑ ምን ያህል የሚለውን ነገር በሄልዝ ኮንሰፕት አስፔክት አድርጎ ምን ሲያጠና፣ ሁለተኛ ዌዘር ኤኒ አዳልት ኦር ቻይልድ ኢን ዘ ፋሚሊ ኢዝ ማልኖሪሽድ፣ ይሄ ደግሞ ከዳይት ጋር የተያዘ ማለት ነው። ዳይቱ የተመጣጠነ ምግብ ይበላል ወይስ አይደለም የሚለውን ነገርም ከሄልዝ ኮንሰፕት አድርጎ እንትን ይላል ማለት ነው። ከኤዱኬሽን አስፔክት ደግሞ በምን ሊያደርግ ይችላል? ዌዘር ኦር ኖት ኢቨን ዋን ሃውስሆልድ ነምበር ሃዝ ኮምፕሊትድ 5 years ኦፍ ስኩሊንግ። ይሄ ጀስት ፕራይመሪ ስኩልስ የሚባሉ አለ። የመጀመሪያ ደረጃን ከቤተሰቡ መካከል ቢያንስ በትንሹ አንድ ሜምበር ጨርሷል ወይ የሚለውን ነገር የማወቅ ስራ። ሌላኛው ደግሞ እንትን የሚያደርገው ምንድነው? ዌዘር ኦር ኖት ኤኒ ስኩል ኤጅ ቻይልድ ኢዝ አውት ኦፍ ስኩል ፎር ግሬድስ 1 through to 8። ስለዚህ ድሮፕ አውትን ደግሞ ይሄ ደግሞ ድሮፕ አውት አድርጓል ወይ ምኑ ከስኩል ከሚማርበት ድሮፕ አውት ያደረገ ሰውም አለ ወይ ብሎ ምን ያለ ማለት ነው ያጠናል ማለት ነው። ስለዚህ ይሄኛውም አንዱ ኢፌክት አለው፣ አንዱ ሜዠርመንት ላይ ኢፌክት አለው ብሎ በመልቲ ዳይሜንሽናል መንገድ ምን ያላል ማለት ነው የሚያጠኑበት መንገድ ነው ማለት ነው ይሄኛው ራሱ። ፋይናሊ ኢን ተርምስ ኦፍ ስታንዳርድ ሊቪንግ ኢኳል ዌይትስ ኢዝ ፕሌስድ ኦን 6 ዲፕሪቬሽን። ስለዚህ ስታንዳርድ ሊቪንግን በስንት መንገድ አድርገው በ6 መንገድ ነው እንትን ያሉት ማለት ነው። የመጀመሪያው ላክ ኦፍ ኤሌክትሪክሲቲ፣ ከኤሌክትሪክሲቲ ጋር የተገናኘ የመብራት ኃይል ያገኛሉ አያገኙም። ኢንሰፊሽንት ሴፍ ድሪንክ ወተር፣ ከንጹህ መጠጥ ጋር ፕላስ ደግሞ ኢናዱኬት ሳኒቴሽን፣ ከንጽህና ጋር የሚገናኝ ነገር፣ ኢናዱኬት ፍሎሪንግ፣ አንኢምፕሩቭድ ኩኪንግ ፊውል የሚባል ነው። እስካሁንም በእንጨት የሚጋገር አለ ነው። እንደዚህ አይነት ነገሮች ጋር የሚገናኝ ነገር ማለት ነው። በትንሹ 5 አሴትስ የሚባሉት ቴሌፎን አለ ወይስ ሬዲዮ ነው፣ ኢንፎርሜሽን ከማግኘትና ለማግኘት ጋር የሚገናኝ ነገር፣ ባይስክል ሊኖር ወይስ መጓጓዣ አለው የለውም የሚለውን ነገር፣ እነዚህ ዲፕሪቬሽን ብሎ በ6 መንገድ የተቀመጡ የዲፕሪቬሽን አይነቶች ናቸው። ወይም ስታንዳርድ ሊቪንግ የጠበቀ ነው የሚባለው በትንሹ እነዚህ ነገሮች ያሟሉለት ነገር ነው ሲባል ነው የሚል ነገር አለ ማለት ነው። መልቲ ዳይሜንሽናል ፖቨርቲ ሜጀር ካናት ቢ አዴኩዌትሊ ሜጀርድ ዊዝ ኢንካም አለውን። ስለዚህ መልቲ ዳይሜንሽናል ቅድም ስናገር ነበር የቅድሞቹ ሄድ ካውንት ፖቨርቲ ጋፕ ምን ቢያሉት ምንድን ኢንካም ላይ ነበር ፎከስ ያደረጉት። መልቲ ዳይሜንሽናል ግን ምንድነው ማለት ነው ከኢንካምም አለፍ ብሏል። ምክንያቱም ኤዱኬሽንን አየን፣ ፕላስ ሄልዝ አየን ነው፣ ሌሎች ስታንዳርድ ሊቪንግን አየን። 3 መንገድ ነው ያየን። ስታንዳርድ ሊቪንግ ሲባል እነዚህ ምን ብለን ጠቀስ ናቸው? ከሳኒቴሽን ጋር የሚገናኝ ምናምን ብለን ጠቀስን። ሄልዝ ሲባልስ? ሄልዝ ሲባል ደግሞ ከምን አንድ ሰው ዳይቱ አሪፍ ነው ወይ በህፃንነቱ እስከ 5 ዓመት ባለው የሞት መጠን ውስጥ ምን ያህል ነው የሚለውን ነገር አየን። ከትምህርት አንጻር ደግሞ ምንድን ትምህርቱን ድሮፕ አውት ያደርጋል አያደርግም፣ ፕራይመሪ ስኩል ከአንድ ሃውስሆልድ ውስጥ ፕራይመሪ ስኩል የጨረሰ ሰው ምን ያህል ነው የሚለውን ነገር የማወቅ ስራም ይሰራል ማለት መልቲ ዳይሜንሽናል ፖቨርቲ የሚለካበት መንገድ ላይ ማለት ነው። ስለዚህ ይሄ ሁላ አንደኛው መንገድ ነው። ይሄ ፖቨርቲ የሚለካባቸው መንገድ ከፖቨርቲ ከተለያዩ መንገድ አይተናል። ሰንስ አፕሮች የሚባል ደግሞ አለ። የሰንስ አፕሮች ቱ ፖቨርቲ ኤንድ ዌልቢንግ ከእንትና የተለየ ምልከታ ነው። ሰንስ የሚባለው የኖቤል ሊትሬት ነው ኢን ኢኮኖሚክስ፣ የኖቤል ተሸላሚ የነበረ ሰው ኮንቴንድስ የትራዲሽናል ዌልፌር ኢኮኖሚክስ ዊች ስትረስ ሪቪል ፕሪፈረንስ ኦር ዲዛይር ቤዝድ ኦን ዩቲሊቲስ ኦፍ ኢንዲቪጁዋል ኢን ዴር አክትስ ኦፍ ቾይስ። ይሄ ኬፓቢሊቲ አፕሮች ተብሎ ይጠራል። ይሄ የኖቤል ተሸላሚ ነው ሰውየው። ኬፓቢሊቲ አፕሮች ተብሎ ጀስት ምኑ ላይ አይደለም ኢንካሙና ዌልዙ ላይ አይደለም ፎከስ የሚያደርገው የሰውዬ ምንን ድህነትን ለመግለጽ ፖቨርቲን ለመግለጽ ምኑ ላይ ኢንካምና ዌልዙ ላይ አይደለም። ምን ኖት ኢን ዲስ ዜምሰልቭስ በት ራዘር ኢንስትሩመንት ኦፍ ፎር ዘ ፐርፐስ። ምንድነው ኢንካምና እንትን ምን የመጨረሻ ግብ አይደሉም። ስለዚህ አንድ ሰው ፖቨርቲ ተላቋል ለማለት ኢንካም ስላለው ገቢ ስላለው ምን አይደለም ነው ብሎ የሚያስበው ማለት ነው። ድህነቱን ተላቋል ብሎ አያስብም ማለት። ስለዚህ አንድ ሰው ምን ፖቨርቲ የለበትም ብሎ እንትን ለማለት ፍሪደም በቃ ፎከስ ያደረገው ምን ላይ ነው ማለት ነው? ፍሪደም ላይ ነው ፎከስ ያደረገ ነበር። ስለዚህ ነፃነት ሊኖረው ይገባል። ከዛ ነፃነት ሲኖረው ገንዘብ ሰርቶ ያገኛል፣ ማህበረሰቡን ይጠቅማል የሚሉ ነገሮች ናቸው ምን ያሉት ማለት ነው የተከተሉት ማለት ነው። ስለዚህ አንድ ሰው ነፃነት ሳይኖረው ወይም ጤናማ ሳይሆን ምን ሳይል ከፖቨርቲ ተላቋል ብለን መናገር አንችልም ብሎ የተናገረው ማለት ነው። ሰን አርጉድ ያደረገው ነገር ነው ማለት ነው። ያደረገው ነገር ምንድነው ማለት ነው? ፖቨርቲ ኢዝ ናት ሎ ዌልቢንግ በቃ ፖቨርቲ ሲባል ምንድነው የሆነ ስታንዳርድ ሊቪንጉ ዝቅተኛ መሆን ማለት አይደለም። በት ዘ ኢንአቢሊቲ ቱ ፐርሲው ዌልቢንግ በቃ ዌልቢንግን ለማግኘት አለመቻል ነው። ዛት ሚንስ ምንድነው ፍሪደም ከሌለ ዌልቢንግን ምን ማድረግ አንችልም ነው ማግኘት አንችልም የሚለውን ነገር ነው።
ሲናገር የነበረው ማለት ነው። ስለዚህ ኬፓቢሊቲ አፕሮች ተብሎ ይጠራል ማለት ሴንስ አፕሮች ኬፓቢሊቲ አፕሮች ተብሎ ይጠራል ማለት ነው። ስለዚህ ኔክስት ሌሎች እንትኖችን የምናይ ይሆናል። ዘ ኮንሰፕት ኦፍ ኢንኢኳሊቲ ኤንድ ኢትስ ሜዠርመንት የሚለው ነገር ኔክስት የምናይ ይሆናል። ለዛሬ ኦኬ እሳየው ለምሳሌ ዲስክራይብ አብሶሉት ማለት ምንድነው? ፍጹማዊ የሆነ በቃ ይሄ ምንድነው? ቤዚክ ኒድስን አለማሟላት የሚለውን ነገር ነው አይተናል። ይሄን ሁለተኛ ሪላቲቭ ፖቨርቲ የሚባለው ነው። ሪላቲቭ ፖቨርቲ ሲባል ግን ምንድነው? በአንጻራዊነት ነው። በአንጻራዊነት ምንድነው? አንዱ ከሌላው የተሻለ ሲሆን እኔ ድህነት አለው ብሎ የማሰብ ስራ ማለት ነው። እዚህ ጋር ዲስተርቢት ኦፍ ከጀስቲስ ጋር የሚገናኝ ነገር ነው። አብሶሉት ሲባል ግን ቤዚክ ኒድስ ከማገናኘት ጋር ነው። ሌላ ዋዳ ዘ ተርም መልቲ ዳይሜንሽናል ፖቨርቲ ኢንዴክስ መልቲ ዳይሜንሽናል ሲባል ምንድነው ያልነው? ከኢንካም ወጣ ብለን ስናይ ነው። ምንን ስታንዳርድ ሊቪንግን ስንጨምር ኤዱኬሽን ሲገባ ፕላስ ደግሞ ሄልዝም ተጨማሪ ስናስገባ አሴክት አድርገን ፖቨርቲን ምን ስናደርግ ስንለካ መልቲ ዳይሜንሽናል ብለን እንጠራለን ማለት ነው። ራይት ዳውን ዘ ሳይለንት ፖይንትስ ኢን በቃ እቺ ምንድነች ማለት ነው? ሰንስ ካፓቢሊቲ አፕሮች የሚባለው ምንድነው? ካፓቢሊቲ አፕሮች ተብሎ ይጠራል። መጀመሪያ ምንድነው የሚያሳየው ማለት ነው? ይሄኛው ፍሪደም ነው ፎከስ ማድረግ ያለብን። አንድ ሰው ሎ ዌልቢንግ ስላለው ብቻ ምን አይደለም ማለት ነው፣ ደሃ ነው ተብሎ አይጠራም። ይሄ ጀስት እንደ ሚንስ ነው። ኢንዱ ሌላ ነው ብሎ የተናገረው ማን ነው? ሴንስ አፕሮች ነው ማለት ነው። ኢንዱ ሌላ ነው። ዌልዝ እና እንትን ምንድናቸው ማለት ነው? ሚንስ ነው ብሎ የተናገረው። ዋናው ነገር ምን ላይ ነው ፎከስ ማድረግ ያለብን? ፍሪደም ላይ ነው ፎከስ ማድረግ ያለብን ብሎ ተናግረዋል ማለት ነው። ሴንስ አፕሮች የሚባለው ኔክስት ኮንሰፕት ኦፍ ኢንኢኳሊቲ ኤንድ ኢትስ ሜዠርመንት የሚለውን ነገር የምናየው ይሆናል። ለዛሬ ግን ይመቻችሁ።